እዚህ ቤት ሆነን ነው ያረው ሀገር ስደት የምስሩውና ያማረኝ ሸተተኝ በቃ አመት ወይ ሁለት አመት ቆያለሁኝ ከዛ በኋላ መሞቴ አይቀርም ልወጋ ይሄድኩ ነው የሚባለው ተደብቆ እየሰረቀ ይጠጣል ከዛስ ቆብ እየገባው ብር አይደል የሚፈልገው አንተ በቃ ልጥጣበታ ብዙ ነገሮች ነጭ ሆኖ ነው የሚታየኝ በማላስውበት መንገድ ነው ከእጅ ያመለጠኝ በጠረባ ነው ያለው እንጂ ዞር ስለ አጠገቤ ናቸው በደከምክ ጊዜ ወዳቂ ነህ በቃ መተንፈስ አቅቶ ዝርግት ሲል እኔ ተነስቼ ላየው አልችልም ብኖር ደስ ይለኛል ነገ የሆነ ደረጃ ልጄም ባይ ደስ ይለኛል ስለዚህ በቃ ያንን ድህነት የሚባል ነገር እኔ አልፈልግም የምኖርበት ዋነኛ ምክንያት ቤተሰቤ ማይክሮስኮፕ ነበር ይወስደዋል ቴሌቪዥን ይወስዳል አንገቴ ወርቅ ሄደዋል መኪና መግዛት ማላስብበት ሁኔታ ላይ ነው ስትታመም በሽታ ትመርጣል የራሴን አስተዋጽኦ ላበርክት ለዓለማችን የሚል ሀሳብ ይዤ ነው ትላንትና ምንም ያልነበረኝ ሰው በቀን 10,000 30,000 ባጠፋው ምንም አለው ቅርታ አድርገሽልኛል ለአሁን ያልባለፈው ነገር ስለ ህይወት መንገድ ስናነሳ